ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ ተመልካቾቼ? እንኳን በሰላም ቆያችሁኝ። ይሄው ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የስናክ አሰራር ነው ማለት ከዚህ በፊትም ያው ስናክ ባር ሰርቻለሁ። ይሄ ግን ለየት ያለ ነው ማለት ከኦል ፐርፐስ ፍላወር የሚሰራ ነው። ፑፍ ይባላል። ይሄ የአፍሪካዎች ትራዲሽናል ስናካቸው ነው ማለት ባህላዊ ስናካቸው ነው። በጣም ተወዳጅ ነው እነሱ ጋር እና እሱን ነው ሰርቼ ማሳያችሁ። ከወር አንዴ ምናምን ቤት ውስጥ እሰራዋለሁ እና የኔ አሰራር ደግሞ አሳያችኋለሁ ማለት ነው። በጣም ጣፋጭ ነው፣ በጣም ለስላሳ ነው፣ በቃ ተልቶ ማይጠገብ ነው እና እንዳልኳችሁ የነሱ ስናካቸው ነው። ስናካቸው ማለት ቁርስ ሰዓት ላይ ነው በብዛት ኢንጆይ የሚያደርጉት ከቁርሱ ማለት ሳይድ እንደሚባለው ሁሉ እነሱ ደግሞ ሳይዳቸው የሚያደርጉት ይሄን ፑፍ ነው ማለት ነው። PUFF ነው የሚባለው ፑፍ። ይቅርታ በጣም ስለ ፕሮናንሴሽኑ እና አሁን ወደ ኢንግሪዲየንቱ እንሄዳለን ማለት ነው። ይሄ 2 ኩባያ ዱቄት ነው የተጠቀምኩት ማለት እንደነገርኳችሁ ኦል ፐርፐስ ፍሎር ነው የምትጠቀሙት። እኔ የምጠቀመው ግን ዛሬ በሱ መስራት ትችላላችሁ። ብዙውን ጊዜ በሱ ነው የሚሰራው። እኔ ግን አሁን ለየት የሚያደርገው ምንድነው በአልመድ ፍሎር ነው የምሰራው። አልመድ ማለት ነው አልመድና በኦል ፐርፐስ ፍላወሩ ማለት ነው። ይሄ 2 ኩባያ ዱቄት ነው። 2 ኩባያ አልመድ ፍሎር ነው። ይሄ ደግሞ ኦል ፐርፐስ ማለት ነው። ይሄ ደግሞ ኦል ፐርፐሱ ነው። 1 ከግማሽ ነው። ከዛ ምንድነው የምጨምረው እኔ ጥቁር አዝሙድ እጨምራለሁ። ይሄ ኦፕሽናል ነው። ካልፈለጋችሁ መተው ትችላላችሁ። እኔ በጣም ስለምወደው ነው ሽታውን የምጨምረው እና ጣዕሙን በጣም ደስ ይለኛል። ለዛ እጨምርበታለሁ ማለት ነው። እሽት አድርጉት መጨመር ከፈለጋችሁ። ወተቱ ላይ ኦልሬዲ ጨምሬ ነበረ ማለት ስኳር የጨመርኩት 1/3 ኩባያ ስኳር ጨምሬያለሁ ማለት ነው እዚህ ወተቱ ላይ። በጣም ይቅርታ እየቀረጽኩት መስሎኝ አልቀረጽኩትም። ኦኬ። ከዛ 1 ሻይ ማንኪያ ቤኪንግ ፓውደር፣ ይሄ ግማሽ ነው የሚይዘው። ለዛ ነው 1 ሻይ ማንኪያ ያልኳችሁ። ይሄ ቫኒላ ነው። እንደ ፍላጎታችሁ ነው። ከፈለጋችሁ አለመጨመር ትችላላችሁ። 1 ሻይ ማንኪያ ቫኒላ፣ 1 ሻይ ማንኪያ እርሾ። ከዛ ይሄኛውን ታቀላቅሉታላችሁ ማለት ነው። ኦኬ። እንዲህ ካቀላቀልን በኋላ ዱቄታችን ላይ እንጨምረዋለን ማለት ነው። አሁን እንደዚህ ላገናኘው ዱቄቱን፣ ቅድም አላገናኘሁትም። ጥቁር አዝሙዱና 2 አይነት ዱቄት ስለሆነ እሱን አገናኘዋለሁ። መጀመሪያ ላይ እንደጠቀስኩት እናንተ ኦል ፐርፐስን መጠቀም ትችላላችሁ። ምንም ችግር የለም። በብዛት የሚሰራው በኦል ፐርፐስ ነው እና እንደዚህ ያርጋችሁ ቴክስቸሩ አሁን ከዚህ ካለው ትንሹ እንዲቀጥን እፈልጋለሁ ማለት ነው። ይሄ የሆነ ትንሽ ደረቅ የማለት ነገር አለው። ስለዚህ ለብ ያለ ውሃ፣ ሞቅ ሳይሆን ለብ። ከዛ እንደዚህ ካረገን በኋላ ምንድነው የምናረገው? ለረጅም ሰዓት አይደለም የሚቆየው። ይሄ በጣም ፈጣን የሆነው ነው የሚሆነው። ስለዚህ ለ30 ደቂቃ አስቀምጠዋለሁ ማለት ነው። ማይክሮዌቭ አለኝ ኦልሬዲ ቀደም አሁን ትንሽ ላይ ከ5 ደቂቃ በፊት ለብዙ ነገር ተጠቅሜበታለሁ። ስለዚህ ስቲል ሞቅ እንዳለ ነው ማይክሮዌቭ፣ እሱ ውስጥ ከተዋለሁ ማለት ነው። ከዛ አወጣውና ስራችንን እንሰራለን ማለት ነው።
አያችሁ ስቲል የሆነ ያዝ ማለት ነገር አለ። የሆነ ቀጠን ሲል ነው። በፕላስቲክ ራፕ ላዩን ጠቀልለውና አስገባዋለሁ ማለት ነው ማይክሮዌቭ ውስጥ። አሁን ይበቃዋል። አያችሁ ቅጥነቱ ይበቃዋል። እና አልመድ ለጤናችሁም በጣም ይስማማችኋል። ሞክሩት። ለብዙ ነገር ይሆናል። ለዚህ ብቻ አይደለም። ስኳር ወይንም የስኳር ታማሚ ወይንም ደግሞ ዳያቤቲክ ካለባችሁ ይሄ በጣም ጥሩ ነው። ከሬጉላሩ ነጩ ፍሎር ከምትጠቀሙ ይሄ በጣም ይመረጣል። እና ከፈለጋችሁ ከላዩ ጨርቅ ማድረግ ትችላላችሁ ሞር እንዲሞቀው። እንደዚህ አድርጋችሁ ያው ማይክሮዌቭ ውስጥ ከተዋለው ማለት ነው። ከ30 ደቂቃ በኋላ እንገናኛለን። ኦኬ አሁን ሊጡ 30 ደቂቃ ሆኖታል። እስቲ አብረን እናየዋለን። ኦኬ አዎ ጥሩ ነው የተነሳው። እንደምፈልገው ሆኖልኛል። እና አሁን ወደ አሰራሩ እንሄዳለን ማለት ነው። ኦኬ የምንፈልገውን መጠን ያህል ዘይት እንጨምራለን። አሁን ኦኬ ሞር ያስፈልገናል። አሁን ይበቃል። እሳቴን ኦን አደርገዋለሁ ማለት ነው። ኦኬ አሁን ሊጡን ቶቶሎ እንጨምርበታለን ማለት ነው። Yeah. ያችሁ እንዴት እንደሚያምር የአልመድ ዱቄት ማለት ነው። ይሄ ይመስላል። ይሄ ነው እዩት። ይሄው የአልመድ ዱቄት ጤናማ፣ ለጤና ተስማሚ ይሄን ይመስላል። እንደዚህ እየሰራችሁ ይሄን ብሉ። ይሄ ይሻላችኋል ከነጩ ይሄ ሬጉላሩ አምብሊች ከሆነ ከምትበሉ ማለት ነው። እና ይሄ በዚህ መልቋል። ኦኬ ሁሉም ነገር አርቋል። ተመልሰን መተናል። እዩት ምን እንደሚመስል። በጣም ነው የሚያምረው። አያችሁት?
በጣም ሄልዚ ሉክ ነው። ስታያት ራሱ በቃ ጤናማ እንደሆነ ያስታውቃል። እዩት እዩት ምን እንደሚመስል እዩት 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 እዩት። ኦ ማይ ጋድ እዩት እዩት። የአልመድ ፍሎር ነው ይሄ ማለት ነው። ያው ይሄ ዘይቱ ነው፣ የውጫዊ ዘይቱ ነው እንጂ ላይ ቀረው። እዩት ደስ አይልም ታዲያ? በጣም ጤናማ ማለት ነው። እስቲ ልቅመሰው። እንዴት ይጥማል! ጥቁር አዝሙዱ በጣም በጣም ነው የሚጥመው። ይሄን ሰርታችሁ መሞከር አለባችሁ። አቤት አምላኬ! እንደዚህ ያቆየሁት እንደዚህ አድርገን ስናካችን ሰርተን መመገብ እንችላለን ማለት ነው። በጣም ሲምፕል ነው። ኢትዮጵያ ያላችሁም ይሄን ሰርታችሁ መብላት ትችላላችሁ። ሁሉም ነገር ይገኛል ኢትዮጵያ። ቤኪንግ ፓውደርም አለን። ኢቨን ቤኪንግ ፓውደር ከሌለ እርሾ ከሌለ ሬጉላር እርሾ ማለት ነው ቤት ምንሰራውን እሱን ተጠቅመን መስራት እንችላለን። እና እንደዚህ ሰርተን ራሳችንን ማስደሰት እንችላለን። የሳቅን የተጫወተን አንዳንዴ ከሰዓት በኋላ ሲደብራችሁ ይሄን እየበላችሁ መዝናናት ትችላላችሁ። ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። እና በጣም አመሰግናለሁ ስለ ጊዜያችሁና ስለ ታይማችሁ። በሚቀጥለው ቪዲዮ እንዲሁ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው። አንድ ነገር የረሳሁት ሻይ ረሳሁኝ። ሻይ ላሳያችሁ። ጤና አዳም ይሄው እዚህ ጋር ላይ ጤና አዳም አፍልቼ ላሳያችሁ። ኦኬ ሻዩ ወጥቼው ነበረ። እኔ የምጠቀምኩት የኢትዮጵያ ሻይ ቅጠል ነው። የኢትዮጵያ ሻይ ቅጠል ነው የምጠቀመው። እዚህ ሀገር ነው የምጠቀመው። ውሽ የሚለውን ነው የምጠቀመው ካስታወሳችሁት። እኔ እሱን ነው የምጠቀመው በብዛት። ማየት ከፈለጋችሁ ይሄ ነው ማለት ነው። ውሽ ይሄንን ነው በጣም የምጠቀመው እኔ ቤት ውስጥ በጣም ነው የምወደው። ጤና አዳማችሁ ጣል እያደረጋችሁ ከብስኩታችሁ ጋር መጎንጨት ትችላላችሁ ማለት ነው። እና ከወደዳችሁት እንዳልኳችሁ ሼር አድርጉት። በጣም አመሰግናለሁ በድጋሚ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ቻው